ሰላም ውድና የተከበራችሁ ቻናሌ ቤተሰቦች፣ ኢንሻአላህ ዛሬ የማሳያችሁ የአሳ ወጥ አሰራር ነው ማለት ነው። እዚህ ጋ ነጭ ሽንኩርትና ሽንኩርት አለ ኢንሻአላህ። ከዚህ ደግሞ የተዘፈዘፈ ሩዝ አለ፣ ከነጭ ሩዝ ጋር ነው የሚበላው። እዚህ እንዲሁም ቲማቲም አለ፣ ፍልፍል ሮሚ አለ። እዚህ ደግሞ አሳው አለ ማለት ነው፣ አጥንት የሌለው አሳ ነው። እዚህ ደግሞ ድንች አለ ኢንሻአላህ። አቁላልቸው አብረን እንመጣለን ማለት ነው። ልጆች ይዘው እንደዚህ ሽንኩርቱን እና ቲማቲሙን አቁላልቸዋለሁ። ያው እንደ ቲማቲሙ እየሞቀ ነው። ከዛ ግማሽ ማዕጃ አለ ስጋ እንትና እንጠርበታለን። አንድ የረሳሁት ደግሞ ካልነግራችሁ ስጋ ክሬም ጣበካለ፣ ይህን መጨረሻ ላይ እናደርግበታለን ማለት ነው። አሳያችኋለሁ ማብራት ሲሆን አሁን እንግዲህ ድንቹን እናደርጋለን ማለት ነው። እንደዚህ እንደ ማንኛውም ወጥ ግዴታ ቲማቲም ሞሰት ማለት የለበትም። እንግዲህ ያው ድንቹ ውሃለሁ በእጄ ነው እያነሳ ማድረገው ውሃው እንዳይገባብኝ። አሳውን መጨረሻ ላይ ነው ማረግ፣ ምክንያቱም አሳው እንትን አጥንት የሌለው አሳ ስለሆነ ቶሎ ነው የሚደርሰው እና እንዳይቦታብኝ መጨረሻ ላይ ነው ማረግ። እንደዚህ ካረግ እንደዋለ ቅመማ ቅመሞችን ይጨምራሉ። እዚህ የቅመም አይነቶች አሉ እናረጋለን። ያው እኛ በፊት ቅመም እንወዳለን፣ እነሱ እንኳ ብዙም ማድረግ እኛ በፊት ግን አለ ቅመም አይበላም። እና እንትን እርድ ያደርግበታለሁ ከለሩ ቆንጆ እንዲሆን እሺ ውዶቼ፣ ተመልሰናል። እንደዚህ ድንቹና እንትኑ እንደዚህ ከሆነ በኋላ እንደ መወፈር ብሏል። አሁን ክሬም ጠብቁን እናደርግበታለን ማለት ነው። እሺ ውዶቼ እያየን ነው የምንጨምረው። ስዶችን እንደዚህ ነው። ይሄው ከለሩ ራሱ በጣም ነው የሚያምረው። አሳውን ገና አላስገባሁም። አሳው ገና አልገባ፣ ምክንያቱም ድንቹ ትንሽ ተጠንከረ ስለሚል እንዳይል አሳው በጣም ተሞከከ ይበላሻል። እና አሁን በደንብ ሲፈላ አሳውን እጨምርበታለሁ። አሳይዶ ተመልሻለሁ። ይኸው ያን ይመስላል። አሁን በደንብ ከበሰለ በኋላ እንደዚህ ሆኗል። አሁን እንግዲህ ላረግ ነው። እንደዚህ አሳውን ጨምሬዋለሁ እንደምታዩት። አታከለሩ በጣም ነው የሚያምረው። በጣም የሚጣፍጠው ከነጭ ሩዝ ጋር ሰላጣ ተሰርቶ ሲያልቅ ደግሞ መጨረሻ ላይ አሳያቸዋለሁ። አሁን እንግዲህ መጨረሻ ላይ መጀመሪያ ትንሽ አድርጌ ያለሁኝ ፍልፍል ሮሚ እንዲህን ግማሹን፣ አሁን ደግሞ መጨረሻ አደርገዋለሁ ማለት ጣዕም እንዲሰጠው። መጨረሻ ላይም ትንሽ ብታደርጉበት በጣም ጣፋጭ ይሆናል ማለት ነው ወዶች። እንሻላ መጨረሻ ላይ አሳያችኋለሁ። ሩዙም በስሎ ሲያልቅ ማለት ነው። እንግዲህ ይህን ይመስላል። ሩዙም ይሄው ይመስላል። ወጡ ይሄውና እንደዚህ ነው የሚሆነው መጨረሻ ላይ ከነጭ ሩዝ ጋር የሚበላው።
ይህን ይመስላል። እስከ መጨረሻው ስለተከታተላችሁ አመሰግናለሁ።